subscribe, le boot you. Jazakallah. Atarragu. Ali abi datara akan mamari banne zahma ndaga mai ba wani nisa nasa laki speaker silas ke sakhayu kaban ala ka hai maran kan sakha bak andaz ju tak lo na azo no baba le ndar ra ka bhi hai no india gusto non da za Bubat ya bana. Kota suhu tu mati bata demi. Asya alam. Soyre baço Yo adaban ne le jao makina gan gana Thank you.
እንኳን ለ1442ኛው የኢድ አልፈጥር በዓል በሰላም አደረሳችሁ እንደገና በድጋሚ ተመልሼ መጥቻለሁ ቀደም ያሳየናችሁ ስቴዲየም አካባቢ የነበረው ድባብ ነበር አሁን ደግሞ ቤት ውስጥ ያለው ሁኔታ ምን ይመስላል ካንድ ቤተሰብ ጋር ተገናኝተን ያው ያፈጠርን ነው የበላን ነው የጠጣን ነው ኢድ የደስታ ቀን ነው እንደምታወቀው በቀደም በኢፍጣሩ የተጎዳሉባችን ዛሬ ደግሞ አልሐምዱሊላህ ረብል ዓለሚን በኢድ አልፈጥር ህዝቡን በማየት ብቻ በደስታ ተሞልቷል እንግዲህ እንደምታየው እዚህም እየተከበረ ነው ሌላም ቦታ ሰዎች እያከበሩ ነው ማሻአላህ እስቲ የኢድ አልፈጥር በዓል ምን ይመስላል በአቶ ወንድማችን ናስር አቡበከር ሰላም አለይኩም ወራህመቱላሂ ወበረካቱ ከናስር እስቲ ኢዱ ምን ይመስላል የህዝቡ ብዛት ሴት ወንዱ ግልጽ ሆኖ የወጣ ማሻአላ በጣም ደስ ይል ነበር ማሻአላ በየአመቱ አላህ የአመት አይነት ሰው ያለ ያገን ጀዛከላ ኸይር ማሻአላ እንግዲህ እንደምታወቀው ሁሉም ሞቷል ምናልባት ማስክ ለምን አላደረጉም ብላችሁ የምትጠይቁ ቤተሰብ ስለሆኑ ነው ሁሉም ቤተሰብ ነው እዚህ ያለው ማስክ ያልተደረገው ለዚህ ነው እንግዲህ ከወንድማችን ደግሞ ቀጥላለሁ ኢንሻአላ ሰላሙ አለይኩም ወራህመቱላሂ ወበረካቱ ስምህን ግለጽልንና ስለ ኢድ ይሰማህን ደግሞ ስሜት ነው አላሁ አክበር ይህ ዓለም ላይ ስለሚታይ እንግዲህ በየዓለሙ ያሉ ዘመዶችም ያዩታልና ለእነሱም ደግሞ ኢድ እንኳን አደረሳችሁ በላቸው መርሐባ ጀዛከላሁ ኸይር እኛም እንመኛለን ቀጥላ ደግሞ ከጎን ጎኑ የተቀመጠችው ታናሽ እህቱ ነች ኢንሻአላህ እሷም ስሟን ታስተዋውቀንና ስለ ኢድ ያላትን ስሜት ትገልጽልናለች አሰላሙ አለይኩም መልበል ሀኒ ማሻአላህ ምንድን ነው ያለሽ ስሜት ዛሬ ማሻአላህ ማሻአላህ ዘመዶችም ካሉ በዚህ አጋጣሚ ሰምታ ለሁሉም ይድረስልን ነው አይደለም
ጀዛክላህ። እዛ ጋር ደግሞ ትንሿ ማሻአላ ድምቅምቅ ያለች ማነች? እስቲ ቀና በይ ነጅማ። ነጅማ ትባላለች እህታችን ትንሿ። ይሁን ነገር በያ ነጅማ። ማሻአላ እንኳን አብሮ አደረሰ። ለጥቀን ደግሞ እንግዲህ የነጅማ እናት ከጎኗ ቁጭ ብላለች። እሷም ደግሞ ኢንሻአላህ የጀማው እናት ነው የምትባለው። ማሻአላ ስሟንና ከዛ በኋላ ያላት ስሜት ትገልጽላለች። ሰላም አለይኩም ወራህመቱላሂ ወበረካቱ። ኢድ ምን ይመስላል? የውጭውስ ምን ይመስል ነበር? ዛሬ ስቴዲየም በጣም ብዙ ህዝብ ነበር። እኔም ላለው እንኳን አብሮ አደረሰን። ጀዛክላ ኸይር። ከግራ ጎን ደግሞ የተቀመጠችው ቆንጅየዋ ማነች? ራስን አስተዋውቂ እስኪ። ማን ልበል? ጀሚላ ናት። ለሁሉም አይደል? ለሙስሊሞች በሙሉ ትወጃቸዋለሽ? ወዳቸዋለሁ ብያቸው። ማሻአላ አላህ ይውደድሽ። እነሱ ራሳቸው እዚህ ወድሻለሁ እያሉሽ ነው። ማሻአላ ቀጥሎ ደግሞ ከእሷ ጎን አንድ ወንድማችን አለ፣ በነጭ ያጌጠ ማሻአላ። እሱም እንዴት አምሮበታል። ማን ልበል? ስም ንገረና። መሐመድ ናስር፣ እንኳን አደረሳችሁ ትላለህ? እንኳን አደረሳችሁ በላ። ማሻአላ አጠገብ ያለችው ማነች? ይፍቱ እስቲ በይ። አንቺም እንኳን አደረሳችሁ ያለሽ፣ እንኳን አደረሳችሁ በያ። ማሻአላ እንኳን አብሮ አደረሰን። ከእሷ ጎን ደግሞ እንግዲህ ጠና ይበሉ። እዚህ ደግሞ ማን ልበል? በሙሉ እሳቸውስ የሚናገሩት ነገር አላቸው? እና በላቸው። ማሻአላ ማሻአላ። ወደዚህ ስንመጣ ደግሞ እዚህ አንድ ወንድማችን ይገኛል። ማሻአላ ስምህን አስተዋውቀንና ስለ ኢድ ያለህን ስሜት እንግዲህ ኢንሻአላ። ማሻአላ ማሻአላ ጀዛከላ ኸይር። አላህ ሱብሃነ ወተዓላ በኸይር ያስታውሳቸው። ቀጥሎ ያለው ወንድማችንስ? ለኢድ አልፈጥር በዓል በሰላም አደረሳችሁ። በላው በዓለም ላይ ላላችሁ የእስልምና ተከታዮች በሙሉ ማሻአላ እንኳን አብሮ አደረሰን እንላለን። ቀጥሎ ያለው ወንድማችን ራሱን ያስተዋውቀናል። መርሐባ። እንኳን አብሮ አደረሰን። አላህ ሱብሃነሁ ወተዓላ እንግዲህ እነሱንም ያስታውሳቸው። መደበቅ አይቻልም እያሉ ነው። ማን ነው እዛ ጋር ያለው እያሉ ነው። ኢድ ያስሮጣል እንዴ? ኢድ ያስገባል እንጂ ኢድ ያስገባል ያስገባል እንጂ አያስሮጥም። እንግዲህ ይህን ይመስላል ያለው ምግብ አይነትም ደግሞ የሆነው ኩኪው ተቀርቧል። ከረሜላው፣ ጁሱ ማሻአላ። የሻይ አቅርቦቱን በጣም ደስ የሚል ነው። ቤቱን በጣም ያምራል። እነዚህ ወንድምና እህቶች እንግዲህ እንደምትመለከቷቸው ህጻናትን ጨምሮ ውጪ ዛሬ አክብረው መጥተዋል። ማሻአላ ከዛም በኋላ ደግሞ የቤት ውስጥ እየተከበረ ያለ ነው። በጣም በብዙ ሺህ የሚቆጠሩ ሰዎች ወጥተውበት የነበረውን ዛሬ ደግሞ እዚህ ማሻአላ የፈርስት ሂጅራ ፋውንዴሽንን ገጽ ብዙ ሰው እየተመለከተው ነው። ማሻአላ አላሁ አክበር አላሁ አክበር አክበር አላሁ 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 አክበር ወሊላሂ ልሐምድ አላሁ አክበር አላሁ አክበር አላሁ
Allahu Ekber. Maşallah, tebarek Rahman. Allah subhanahu wa ta'ala yine mesele din sileseten Allah'ın namesekine ve Allah'ın mükniyatın İslam baynur nuru. İnyamın da ziyane bahari aynuran nebbir. Mesele zari mengele yavuk negar bata maskerrami negar mündinna nisayinna ve tatabuku katama. Savu sarat izo minim aynet polis sayasferlika vada bitu ve salam gırtu. Lihim miyasayyo İslam salam muhammed. İslamına miyastamiran negar nevna. Bizim bir üstü müteyyü hen ugri. Maşallah, sıra tabbıkan. İyid el-Fetr'in avrını yakabarın o verigami. İnkuan lan bir şey aratmıtu. Arba hulet teynyev İyid el-Fetr bağır. Hulla çun besalamet arasa çun. Temelisen met allen inşallah. Ka afta koyita bu hala.